ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች እኔ በጣም ደህና ነኝ። ዛሬ በድጋሚ በሌላ ቲቶር ተመልሰን መጥተናል። በዛሬ ቪዲዮአችን ከታይትሉ እንደምትረዱትኝ ዋይፋያችሁን ማንም ሰው እንዳያይባችሁ ኢንቪዚብል እንዴት እንደምታደርጉት ወይም ደግሞ ሀይድ አድርጋችሁ ደብቃችሁ እንዴት እንደምትጠቀሙ ነው። ኔትወርክ እየተቆራረጠባችሁ ሰዎች ዋይፋያችሁን ብሬክ እያደረጉ ፓስወርዱን ሀክ እያደረጉባችሁ ከተቸገራችሁ እንግዲህ በዚህ አይነት መልኩ ዋይፋያችሁን ኢንቪዚብል አድርጋችሁ እናንተ ካልፈቀዳችሁለት ማንም ሰው በእናንተ ዋይፋይ ሊጠቀም አይችልም ማለት ነው። እንዴት ይህን ማድረግ እንደምትችሉ ቀለል ባለ መልኩ ቱቶሪያል ሰርቼላችኋለሁ። አብራችን ቆዩ። እሺ በቀጥታ ወደ ቱቶራችን እንገባለን። ወደ ዋይፋይ ሴቲንጋችሁ ነው የምትገቡት። ስማርትፎን ተጠቃሚ ከሆናችሁ ቺ ሴቲንግ ምልክት ትመጣላችኋለች ማለት ነው። ይሄ ሀክስቶክ የሚለው የእኔ ዋይፋይ ነው። ሴቲንግ ምልክቷን ፕሬስ አድርጋት ማናጅ ራውተር የሚላል እዚህ ጋር የሚታያችሁ እሱን ትነኩታላችሁ። በመቀጠል ብራውዘር ያስመረጣችኋል። የምትፈልጉትን ብራውዘር መርጣችሁ ጀስት ነው ትጠቀሙታላችሁ ማለት ነው። ይሄ የምታዩት 198 እዚህ ጋር የምታዩት አይፒ አድሬስ 192.168.1.1 የሚለው የዜድቲ አይፒ ነው። የራውተር ሴቲንጉ አይፒ ነው። ስለዚህ እናንተ የምትጠቀሙት ራውተር ዜድቲ ላይሆን ይችላል። ማንኛውም ራውተር ቢሆን የራውተራችሁን ስም በመጻፍ አይፒውን ማግኘት ትችላላችሁ ማለት ነው። ወይም ደግሞ አሁን ባሳያችሁ መልኩ ዋይፋዮቹ ላይ ገብታችሁ ማናጅ ስትሉት ራሱ በዚህ አይነት መልኩ ያመጣላችኋል ማለት ነው። ፓስወርዱ ባይ ዲፎልት የሚሆነው አድሚን ነው። ዜድቲ ራውተር ተጠቃሚ ከሆናችሁ አድሚን ብላችሁ ትጽፋላችሁ ማለት ነው። ሌላ ራውተር ተጠቃሚ ከሆናችሁ እኔን ኢንስታ ላይ እንደነገርኳችሁ ኢንስታ ላይ አናግሩኝና እዛ ላይ ዲቴይል የራውተራችሁን ሴቲንግ ምናምን መጠየቅ ትችላላችሁ። አስረዳችኋለሁ የከበዳችሁ ነገር ካለ ማለት ነው። ግን ዜድቲ ራውተር ተጠቃሚ ከሆናችሁ በዚህ መልኩ ማድረግ ትችላላችሁ። በመቀጠል ሎጊን እንዳደረጋችሁ እንደዚህ ሲመጣ ኔትወርክ የሚል አለ። ከዛ ደብሊው ላን የምትላለች እዚህ ጋር እሷን ፕረስ በማድረግ ወደዚህ ያመጣችኋል። ቤዚክ ኤስኤስአይዲ ሴቲንግ እና ሴኩሪቲ ምናምን ይላል። እዚህ ጋር ኤስኤስአይዲ ሴቲንግ የሚለውን ፕረስ ማድረግ ነው ያለባችሁ። በመቀጠል ሃይድ ይልና ኤስኤስአይዲ ይላል። እኔ ኦልሬዲ ሃይድ አድርጌዋለሁ። እናንተ ሃይድ ካላደረጋችሁ እቺን ሴቲንግ ነው የምታበሩት ማለት ነው። ሌላ ብዙ ፕሮሰስ አያስፈልጋችሁም። እቺን ሴቲንግ በማብራት ሰብሚት የሚላል እዚህ ጋር ሌሎች ራውተር ላይ ኮንፊርም ሊሆን ይችላል፣ አፕላይ ሊሆን ይችላል ሊል ይችላል። እዚህ ጋር ከካንሰል ጎን ሰብሚት የሚለውን አንድ ጊዜ እንጫናለን ማለት ነው። ዩር ዳታ ሃዝ ቢን ስቶርድ ብሏል። ኦልሬዲ አሁን ሃይድ አድርጎታል ማለት ነው። እቺን ብቻ ነው የምታደርጉት። ይህንን በማድረግ ሌሎች ሰዎች ዋይፋይ ሲያበሩ የእናንተ ዋይፋይ አይመጣላቸውም ማለት ነው። ባሳየዋችሁ መልኩ ኤስኤስአይዲውን ሃይድ ካደረጋችሁት በኋላ አይመጣም ማለት ከረንት ሃይድ ያደርጋችሁበት ስልክ ላይ ይመጣል። አሁን እኔ በዚህ ስልክ ስለሆነ ሃይድ ያደረኩት የኔ ስልክ ላይ አለ። ነገር ግን ላፕቶፔ ላይ ሲሄድ ወይም የሌሎች ሰዎች ስልክ ላይ ሲሄድ ጠፍቷል ማለት ነው፣ አይመጣም። ስለዚህ ሌሎች ሰዎች ኮኔክት እንዲያደርጉ ወይም ላፕቶፓችሁ ላይ ኮኔክት ማድረግ ምናምን ስትፈልጉ የምታደርጉትኝ አድ ኔትወርክ የምትላለች እዚህ ጋር የምታያችሁ እሷ ነው። ፕረስ ወይም ሌላ ስልክ ካላችሁ እዛ ላይ ኮኔክት ለማድረግ አድ ኔትወርክ የሚለውን ትጫናላችሁ። በመቀጠል የዋይፋያችሁን ስም ነው የምታስገቡት። ለምሳሌ እኔ ሀክስቶክ ነው። አድ ኔትወርክ እንዳላችሁት እንደዚህ አይነት ሴቲንግ ሲመጣ ካፒታሉን ካፒታል፣ ስሞሉን ስሞል እንዳትረሱ በስትክክል መጻፍ ይኖርባችኋል። ከዛ ሴኩሪቲውን WP ነው ታደርጋላችሁ። በመቀጠል ፓስወርዴን እጽፋለሁ ማለት ነው። እዚህ ጋር ፓስወርዴን እና የዋይፋይን ስም ከጻፍኩ በኋላ ሴቭ የሚለውን ፕረስ አደርጋለሁ ማለት ነው። በመቀጠል ኮኔክት ያደርጋል። ስለዚህ ሰዎች ወደ እናንተ ዋይፋይ ለመግባት የዋይፋያችሁን ፓስወርድ ፕላስ ደግሞ የዋይፋያችሁን ስም ማወቅ ይኖርባቸዋል ማለት ነው። ስለዚህ እናንተ ኦልሬዲ ከዚህ በፊት እንደዚህ እየተጠቀሙ ሰዎች ካስቸገሯችሁ ስሙንም የዋይፋዩንም ፓስወርድ ከቀየራችሁባቸው በምንም አይነት መልኩ ገስም አድርገው ሊሆን ይችላል ሊያገኙት አይችሉም ማለት ነው። ግን ከዚህ በፊት ማንም ሰው አስቸግሯችሁ ማያውቅ ከሆነ ጀስት ኢን ኬዝ አስቀድመን ለመጠንቀቅ ነው የምትሉ ሰዎች አሁን ባሳያችሁ መልኩ ብቻ ሃይድ ማድረግ ትችላላችሁ። ስሙንም ፓስወርዱን መቀየር አይጠበቅባችሁ ማለት ነው። ኦልሬዲ ሰዎች ስለማያውቁ ዋይፋይ እንዳላችሁ ወይም ደግሞ የማይጠቀሙ ከሆነ ስለዚህ በዚህ አይነት መልኩ ዋይፋያችሁን ሃይድ ማድረግ ትችላላችሁ። ሌላ ዲቫይስ ብታበሩ ምንም አይነት ዲቫይስ ላይ አድ ኔትወርክ ብሎ ሰው ፓስወርዱንና ስሙን ካልጻፈ ሊያገኘው አይችልም፣ ዋይፋዩን ቢያጠፋ ቢያበራ ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። እርግጠኛ ነኝ ወዳችሁታል። ቀለል ያለና ግልጽ ነው። ነገር ግን ያልገባችሁ ወይም ጥያቄ የሆነባችሁ ነገር ካለ የኢንስታግራም አካውንቴን ኮሜንት ሴክሽን ላይ ፒን አደርግላችኋለሁ፣ እዛ ላይ አናግሩኝ። ኔክስት ጊቫዌ ለማዘጋጀት አስቤያለሁኝ። ቀጣይ ቪዲዮአችን ላይ ከተሳካ ያንን አደርጋለሁ። እንዳያችሁት ነው የዛሬ ቪዲዮአችን ይህንን ይመስል ነበር።
የዛሬ ቪዲዮአችን ይህንን ይመስል ነበር። እስካሁን ድረስ አብራችሁኝ ከቆያችሁ እርግጠኛ ነኝ ቪዲዮ ላይክ አድርጋችሁታል። ቀለል ያለና ምንም ውስብስብ ያልሆነ ነገር ነው። ግራ የገባችሁ ወይም ደግሞ ያጋጠማችሁ ነገር ካለ ኢንስታ ላይ አናግሩኝ። የኢንስታግራም አካውንቴን ኮሜንት ሴክሽን ላይ ፒን አደርግላችኋለሁ። በቀጣይ ቪዲዮአችን ደግመን እንገናኛለን ብዬ አስባለሁ። ነገር ግን ኔክስት ላይ ያሰብኩትኝ ነገር አለ። መኒ ሃይስት ፍራይዴይ እንደሚወጣ ታውቃላችሁ። ቀጣይ ሳምንት አርብ ማለት ነው። ኔትፍሊክስ አካውንት ከዚህ በፊት እንደምናደርገው ጊቫዌ አስብ ያለኝ ግን ለጊዜው ምንም ነገር የለም እጄ ላይ። ግን ከተሳካ በቅርቡ ከመኒ ሃይስት ከመውጣቱ በፊት የኔትፍሊክስ አካውንት አዘጋጅቼ ላይቭ ስትሪም ከዚህ በፊት እንደምናደርገው ምንሸልም ይሆናል። አይ ሆፕ ትወዱታላችሁ ብዬ አስባለሁኝ። ወይ በላይቭ ስትሪም ደግመን እንገናኛለን ወይም በሌላ ቪዲዮ። እስከዛው ድረስ ሰላም ቆዩ።